በጉራጌ ዞን የምስራቅ መስቃን ወረዳ ነዋሪ እንደሆኑና ለደህንነት ሲባል ስም እንዳይገለጥ ያሉ አስተያየት ሰጪ በወረዳው ሰሜን ዲዳ በተባለች ቀበሌ ውስጥ ከትላንት በስቲያ ቅዳሜ ሐምሌ 22 ቀን 2015 ዓ.ም 8 ሰዎች መገደላቸውን ለአሜሪካ ድምፅ ተናግሯል። ምክንያቱ ያው ጥያቄ አለ። ያ ጥያቄ ያለመመለስ ችግሮች እየተፈጠሩ ነው። ያ ደግሞ ጥያቄ እንዳይመለስ እየተደረገ ሁኔታዎች እንዲፈጠሩ እየተደረገ ነው ያለው። በዚህ የተነሳ ያው ቅዳሜ ቀንስ በአንድ ቀበሌ በአንድ አካባቢ አሁን 6 ሰው ተቀብረዋል። ወደ አንዱ ቀበሌ ደግሞ 2 ሰው ተቀብረዋል። ሌላ ወሬ ይወራል፣ ግን አይደለም 8ቱ እርግጠኛ ነው። በመስቃና በማረቆ ወረዳዎች መካከል በ9 ቀበሌዎች የባለቤትነት ጥያቄ የተነሳ ውዝግብ እስካሁን ልባት አለማግኘቱ ያስታውሱት አንድ የአካባቢው ነዋሪ ለዚሁ የአስተዳደራዊ ወሰንና የመሬት ይገባኛል ጥያቄ ምላሽ አለመሰጠቱ ለግጭቱ ማገርሸት መንስኤ ሆኗል ይላሉም። በምንም ሁኔታ የህዝብ ጥያቄ ሳይመለስም እርቀ ሰላም ይውረድ ተብሎ ሽማግሌዎች በሁለቱም በኩል ወጥተው አረጋግተው የነበረው ነገር ወደኋላ ተመልሶ ውጥረት ነግሷል እና ከዛ ጊዜ ጀምሮ በቃ ከማረቆም ከመስቀንም ሰው እየሞተ ነው። ቤት መቃጠል አለ፣ ንብረት መዘራረፍ አለ። የሰሞኑ ደግሞ በጣም የከፋ ነው። ማረቆ 9 የሚጠይቃቸው ቀበሌዎች አሉ አይደለ? ምላሽ እስከሆነ ያልተሰጠባቸው እነዛ ቀበሌዎች ላይ ነው ኦልሬዲ አሁን ችግሩ ያለው። አሁን ማታም አዳር በጣም የከፋ ነበረ። ይሄ ሰሜን ዲዳ የሚባለው ቀበሌ ላይ አስተያየት ሰጪዎቹ ለሁለቱ ወረዳዎች አፋጣኝ ምላሽ ባለመሰጠት ግጭቱ በተደጋጋሚ እንዲያገረሽ ምክንያት እየሆኑ ናቸው ያሏቸውንም የዞንና የክልል መንግስት ባለስልጣናትን ይኮንናሉ። የ9ኙ ቀበሌ ጥያቄ 20 ምናምን አመት በጥያቄ ላይ ያለ ነው። ከዛ ከለውጡ በኋላ ደግሞ ወደ ግጭቶች ያስገባውም ያ ነው። ግን ደግሞ ከላይ እስከ ታች ያለ የጉራጌ አመራር ነው ጉዳዩን እያወሳሰበና ምላሽ እንዳያገኝ የሚያደረገው። አሁንም የተለየ የተሰጠው መፍትሄ የለም። መከላከያ ነው ቦታውን ገብቶ የተቆጣጠረው። አሁን ቢቆጣጠርም መከላከያም የበቆሎ የአዝመራ ወቅት ስለሆነ ለራሱ በስጋት በፓትሮል ገባ ወጣ ይበል እንጂ ቁጭ ብሎ የአካባቢውን ችግር ለማስተካከል የሄደው ርቀት የለም። በግጭቱም መኖሪያ ቤቶች መቃጠላቸውና ነዋሪዎችም መፈናቀላቸውን አስተያየት ሰጪዎቹ አክለው አመልክተዋል። መፈናቀሎች አሉ፣ ምክንያቱም በጣም ከባድ ውጥረት ስላለ ሰው መሞትንም ምንንም ፈርቶ ቤቶች ተቃጥለዋል። የተቃጠለባቸውም ሰዎች ወደ ቆሼ ነው ወረደ። ጥሩ ሁኔታ ላይ አይደለም። ብቻ ይደብራል። አካባቢ ለማንም ድባቡ ደስ አይልም፣ ለመስቀንም ለማረቆ። በጉራጌ ዞን የምስራቅ መስቃን ወረዳ ፖሊስ አዛዥ ሳጅን አዲሱ ግመር በግጭቱ 5 ሰዎች እንደተገደሉ ማረጋገጣቸውና 8 ሰዎች ደግሞ ቆስለው በቡታጅራ ሆስፒታል ሕክምና የተደረገላቸው እንደሚገኝም ጠቅሷል። ትናንት አጋጣሚ ገበያ ነበረና ወደ ገበያ በጋሪ ተሳፍሮ የሚሄዱ 5 ሰዎች ህይወታቸው አልፏል። ነው በጥይት የፈረሱም ጭምር ተኩሶ የገደሉበት ሁኔታ አልቻሉ ሰዎችም 1-8 ሰዎች ሆስፒታል ላይ እየታከሙ ነው። አንዱ ደግሞ ኮማ ካለፈው ሰኔ 25 ቀን 2015 ዓ.ም አንስቶ ከውዝግቡ ጋር በተያያዘ 20 ሰዎች መገደላቸውን የጠቀሱት ሳጅን አዲሱ አሁን የአገር መከላከያ ሰራዊት ወደ ወረዳው መግባቱና ለማረጋጋት ጥረት የተደረገ እንደሚገኝም ገልጿል። አለማ በታኞችና የምስራቅ መስቃን ወረዳና የከተማ ንጽሎ ከተማ ፖሊሶች አብረን ተቀናጅተን የብዙ ሰውን ነፍስ አድርፈናል። ምክንያቱም እኛ ባንከላከል ስራውን ባንሰራ ብዙ ሰዎች ደግሞ ይገዳደሉ ነበረ። እኛ ባንኖር ማለት ነው። የተቃጠለውን ቤት እያደፋንና ሰው ደግሞ በየአቅጣጫው ቶክስ ሲከፈት ያን ቶክስ ደግሞ እያረጋጋን እስካሁን ድረስ አካል ያለንበት ሁኔታ አለ። አሁን ደግሞ መከላከያም ተጨምሮ ወረዳ ላይ መጥቶ ከመከላከያ ጋርም ደግሞ ተቀናጅተን ለመስራት አሁን ከመከላከያም ጋር ደግሞ ስብሰባ አድርገን ገና አሁን እየወጣን ነው። በሌላ በኩል ጎጎት ለጉራጌ አንድነትና ፍትህ ፓርቲ ትናንት ባወጣው መግለጫ ወደ አንጻራዊ ሰላም ተመልሶ እንደነበረ ጠቀሰው የምስራቅ መስቃንና ማረቆ ወረዳዎች የአስተዳደራዊ ወሰን ጉዳይ ግጭት አገርሽቶ ከሐምሌ 12 እስከ 22 ቀን 2015 ዓ.ም ድረስ ተፈጽሟል ባሉት ጥቃት 18 ሰዎች እንደተገደሉ የፓርቲው ሊቀመንበር አቶ መሐመድ አብራር ለአሜሪካ ድምጽ በስልክ ገልጿል። ባለፉት ጥቂት ቀናት ግን የተለያዩ ቦታዎች ላይ የደፈጣ ጥቃቶች የሚመስሉ ጦር መሳሪያ የተደገፉ ጥቃቶች እየተፈጸሙ በተከታታይ ሰዎች እየሞቱ ነው። እንግዲህ እኛ ባለን መረጃ እስካሁን ከ18 ሰዎች በላይ ሞተዋል። በርካታ ሰዎች ቆስለዋል። ከፍተኛ የሆነ የንብረት ውድመትም አለ። ቤቶችና የመንግስት ተቋማትን ጨምሮ የማውደም እንደዚህ አይነት አልፎ አልፎ አንዳንድ ቦታ እንደዚህ አይነት ነገር ተደርጓለን። በአካባቢው በጦር መሳሪያ የታገዙ ግድያዎች ተበራክቷል ያሉት አቶ መሐመድ የጸጥታ ችግሩ ወደ ለየለት ማህበረሰባዊ ግጭት እንዳያመራ እንደሚያሳስባቸው ገልጸው መፍትሄ ያሉትንም ጠቅሰዋል። ይህ እንደ ምክንያት ተደርጎ የሚነሳው ቅድም አንተም ያነሳኸው የዚህ የቀበሌዎች ይገባኛል ጥያቄ ነው። ስለዚህ እሱ ዴሞክራሲያዊ በሆነና የሀገሪቱ ሕግ በተከተለ መንገድ በቀላሉ ልባት ማግኘት የሚችል ነው። መንግስትም በዚህ ላይ የሚያሳየው ዳተኝነት አቁሞ ወደ መፍትሄው ሲረባረብ ነው ጥሪ ያደረግ ነው። አቶ መሐመድ አያይዞም ሁኔታው በዚህ ደረጃ አሳሳቢ ቢሆንም የደቡብ ክልል አስተዳደር፣ የጉራጌ ዞንም ሆነ የሁለቱ ወረዳ አስተዳደሮች ጉዳዩን ችላ ብለዋል ሲሉ ወቅሰዋል። ነፍስ ባጠፉ እንዲሁም
የአካል ጉዳትና የንብረት ውድመት ባደረሱ ግለሰቦች ላይ ህጋዊ እርምጃ እንዲወሰድ የፓርቲው ሊቀመንበር ጠይቋል። ከባቢው ነዋሪዎች እና ከአባሎቻችን ማረጋገጥ እንደቻል ነው በመንግስት መዋቅር ውስጥ አስተዳደርም ጸጥታ መዋቅርም ሰዎች ሲያንስ ጉዳዩን ዝም ብሎ በማየት ከፍ ሲልም ደግሞ የችግሩ ተዋናይ በመሆን እጃቸው እንዳለበት ነው። ግን ያ እንትን ለማድረግ እንግዲህ መደበኛ የሆነ የምርመራ ስራ ተሰርቶ በዛ መልኩ የሚወጣ ነው። አራት ዓመታትን ያስቆጠረው በጉራጌ ዞን የመስቃንና የማርቆ ወረዳዎች ግጭት በእርቅ እንደተፈታ ከተነገረ ገና አመት ባይሆነውም በተደጋጋሚ ያገረሸ ብዙዎችን ለልፈት አያሌዎችንም ለንብረት ውድመት እየዳረገ ይገኛል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዲዮስ ሐዋሳም።